ተነስ። ከማን ጋር መጣሽ? አ የተናለ ባልሽ? እስኪ ባሉ ና ወደዚህ ና ይልፍ ወደዛ ወዳለ እዛውን ና ወደስ ሰጋይት እስኪ እጃቸው ከፈርኩና ዛሬ የሞት ነገር ተነሳ ብሎት የሞት ነገር ተነሳ ላንቺ ነፃ ቪዛ አሜን ሰላም ነው ሰላም ነው ለዘለለ አው ፍቃደኛ ነኝ በጣም ኦኬ እታ እንደዚህ ላችኋል መካከላችሁ ላይ የነበረ ፍቅር መካከላችሁ ላይ የነበረ አንድነት አጋንንት ለመበጠበት ላንቺ በርስ ከፈት ወይ ለሞለሱ በርስ ከፈት መካከላችሁ ላይ ገፍቶ ለመበጠበት ታርጌት አርጎ እየተንቀሳቀሰ ነውና ይሄ መንፈስ ዛሬ ሽባረኩት አሜን እስኪ ተመጣበል ተመጣ እንደገና ተመጣበል አረ ተመጣ ዮስሚ ለሱ አንቺ ብዙ ነገር ጸልለሻል ለሱ እሱ እንደዚህ ለማቆሙ አንቺ ስለምጸልለኝ ዛሬ ቤተክርስቲያን መመጣቱም አንቺ ስለምጸልለኝ አዎ እሱ የሚጠፋ ሰው ነበር ልክ ነው ህይወቱ በማይመች ቤት ውስጥ ነበር አዎ ላይፉም በማይመች ጎደኞችም ነበር እውነት ነው ጎደኞችም ላይፉም የሱ ህይወቱ ቤተክርስቲያን ውስጥ የሚወሰድ አይደለም አዎ አንቺ ጧትና ማታ እየጮክ ከቤተክርስቲያን ወደ ቤተክርስቲያን ከቦታ እየጮክ ነው ዛሬ ወደ ጌታ ቤት የመጣው ትዳርሽ መካከል ትዳርሽ በተለያየ ሱስ በሱስ ተይዞ በተለያየ ነገር ተይዞ ለጌታ ደግሞ በቁሆኖ እንዳይኖር ለወደ ጌታ መንግስት እንዳይመጣ የሚከለከል ክፉ ጎደኞች ዙራ ላይ ያለው አው እግዚአብሔር በተንኳቸው አሜን እስኪ ተበተኑ በሉት ተበተነ ጮክምና ተበተኑ በሉት ተበተነ ከራስሽ ይልቅ ለሱ የኖርክ በዘመን ይበልጣል ከራስዋ ይልቅ ላንተ የኖርክ በዘመን ብዙ ነው ትክክል ነው አባቴ አንተ የማይመች ሰው ከባድ ሰው ነበርክ አው ማትሰማ አትታዘዝ እንትራሳሳ ምትጂ አው ክፉ ጎደኞች በዙራ ለከቡ ትክክል ትዳራቹ መካከል ገፍቶ እስኪሚበጣበ ድረስ ነገ ይፋታሉ ቀጥሎ ይፋታሉ ነገ ይላያሉ ቀጥሎ ይላያሉ እየተባሉ እስከዛሬ ተስኖራቹ አው እግዚአብሔርሱ ዛሬ ደግሞ ትዳራሽ ፈውሰዋል አሜን እስከዛሬ ይፈውሳል ብሎት አሜን ፈውሳል እግዚአብሔር ከዚህ መርገም ነጻ ያወጣል ብሎት አሜን ኤልሲሚ አሁን እሱ ኦልሬዲ ኤቭሪዌይ ሰውነት ሙሉ ሰይጣን በርዘዋል እንዳለ አንቺ የምታስብና እሱ የሚያስበው ነገር አይገናኝም አንቺም አሁን ደግሞ መሮሻል አሁን ልክ አሁን ለእግዚአብሔር አድራ ሰጥተሻል በሚያሳልፍበት ጉዳና መካከለ እሱ እንደዚህ ያደረገው ወጋንንት ነው ወዶም አይደለም በእግዚአብሔር መኖር እየፈለገ መኖር ነው ያልቻለው እግዚአብሔርም እየወደደ ከዚህ ሱስና ሱስ ነገር መላየት ነው ያቀጣው ዛሬ ግን ይሄ ገመድ በጥሰዋል አሜን እስኪ ተበጠሰ ብሎት ተበጠሰ ወንድሜ ወዳለ አይሷ አዎ በጣም አሁን ሲጸልይ አሁን ባለበት ላይፍ ሁሉ መቶ ተፈልጋለ በጣም አዎ ከዛ ሁሉ ለመውጣት ተፈልግ ነበር ከዚህ በፊትም አዎ በቃ ያው እግዚአብሔር መሻት አለኝ በውስጤ ግን ምን እንደሆነ ያመጣም እና እና ወደ ክፉ አስተሳሰብ እና የሱ መሻት በውስጤ ያለ አሁንም ራሱ መዝሙር ምናምን አዳምጣው ለቤት ውስጥ አንተንም ይከታተላለሁ በዛ ሰዓት እሷ ደግሞ መምጣት ከጀመረች በኋላ ጸሎት ምን የምጀመርኩኝ እና እዚህ ለመምጣት በቃ ብዙ ጊዜ ባለፈው አምጥቻት እዚህ በሩ አደረስኳትና እኔ ተመለስኩኝ ሊገባ መጥቼ ማለት መለሰኝ ማንፈሱ መለሰው መለሰኝ ቦታውን አጣቆም ነበር በባጃጅ ከዛ ከፊጋ አካባቢ ይጃት መጣው አምጥቻት እኔ ሳልገባ ከበሩ ተመለስኩት እሷ ገባሽ አንተ ተመለስ አዎ ረበሽው አንተ በጣም ዛሬ ይሄ ገመድ ቆርጣዋል አሜን እሷ እድሜም ሲዝኑም ጉልበቷም ወጣትነምትም የተበላ አንተ ያየሽ ነው ትክክል በየጊዜ እሷ አሁን ፍትት ስታየው ንጹህ መስላለ እሷ በለቅሶ ነው የምትታወቁ አው አንተ ደግሞ እንደዚህ ነው ህይወቱ ሮቴስት ያለው ሮቴስት ነው ያለው የማይመች ጎደኞች ናቸው አንተ ጋር አሉ የማይሆኑ ጎደኞች ናቸው ያሉ ድንገተኛ መጥቶና እንዝናና ናን ፈታን ይበልበል ወይ ዘውጣሉ አው ወደ መልካም ነገር የሚወዘኝ ሰው ይደምደም ከዛ ቀን ሙሉ የምትውልበት ቦታ መጥፎ ነው የሚያገኙ ሰዎች መጥፎ ነው የምትሩበት ቦታ የማይመች ቦታ ነው ከሚስት ጋራ ተቀራሪ የሚያደርግ ከሚስት ጋራ የሚያጣላ ላይፍ ውስጥ ነው የምትተሳለፈው እሷ ግን ትደበቃለ ዝምትላለ እሷ ማጣቆ አንተ ብቻ የምታቆ ነገር አለ እሷ ማጣቆ አንተ ብቻ የምታቆ አንተ ብቻ የምትተሳለፈው ነገር አለና ለዚህ ጉዳይ ደግሞ መከራ አንተ ምን እንደዚህ የሚያደርገው ነገር ምን እንደሆነ ያጣቀ ነገሩ ሰርተህ ከጨረስክ በኋላ ነው የሚገባ ነገሩ ከሰርተህ ከጨረስክ በኋላ ይገባዋል ልክስ ገባ ደሞ ወርድ ነገር ተሰርቷል እዝጋቤ እንደዚህ እናከራል
ከዚህ ህይወት ዛሬ ተወጣል። አሜን አሜን። አረ መውጣት ፈልጋለሁ። ከዚህ ህይወት ዛሬ ክርስቶስ ይገላግለዋል። አሜን ይገላግለዋል። እስኪ ኤልጂ እንድገላግል የምትፈልጉ ሰዎች እት ዳር ለማስበተን የወጣ አውሬ ዛሬ በትነዋለሁ። ትዳራችሁ፣ ሚስታችሁ፣ ባላችሁ ለማበተን የወጣው ራት ነው። In the name of Jesus of Nazareth. Malla alam yallachu sow. Tidarachu betachu lemabettel yewotta Jesus spirit. Begeta be Jesus sim sultan mattaut. Amen. In the mighty name of Jesus break. Amen. Be Jesus sim metechewallo. Amen Jesus. Breaking in the mighty name of Jesus. Amen. Breaking in the mighty name of Jesus. Amen. Swa tagajnat. Swa መልካም ምስትናት እሷ እንዳንተ አካይድ ካንተ ጋር ተለይቶ ነበር። ተወጣ ቤት ገባ ብቻ የወጣ ብቻ የገባች ብቻው የለፋች አንተ ግዜም ተሰለፈ በሌላ ቦታ ነው። ዛሬ እሷም ይቅርታ ተጠይቃለ። እሷ ጎዳለ አንተ እሷም አንተ ተጎዳለች። በልባት ወዳለ የምታደርጎ ነገር አንተ ግን አታቀር። ዙራ ላይ ግን የከበበው ደሞ ሰዎች ግን የማይመች መንገድ ውስጥ ነው ያስገቡት። አውልክ ነው ትዳርና አንተ መካከለ ያለው ክፍተት ነው የሁሉ የተሰራ። ስለዚህ አሁን እሷ ይቅርታ መጠየቅ ትፈልጋለህ? አዎ። ከዚህ ነገር መፍታት ትፈልጋለህ? በጣም መውጣት ፈልጋለሁ። መጀመሪያው ላንተ ሳይጸለበ ፍት ለኔ ወልስ ተቀበይ። ወልዝኔ። ና እግሯስ ወደቀ ነገር ታይቅ። ይቅርታ ያው እንግዲህ እስከሆነ ቤት መስራት ነው። በእግዚአብሔር ስም ታይጋት ሌላ መንገድ ነው ያው እኔ የሚሄደው አንቺ በርግጥ ለኔም ያው ላንቺም ጭምር ነው ጸሎት የምታረጊው። እኔ ግን ያው ጠማማ የሆነ መንገድ ነው የሄድኩኝ ነበር። ስለዚህ በእግዚአብሔር ስም ይቅርታ እጠይቅሻለሁ። ሷል አንተ ብለው ያሳለፈችው ነገር ቢነገር አንተ ሾክንግ ትሆናለህ። ለምን ትተያተድም? ለምን አትለያያችሁ? ለምን ትተ አንቺ አትተድም? ለምን ዋጋ ትከፍላለ ብለው መካሮች ብዙ እሷ ጋር ስመጣ አንዴ እግዚአብሔር ሰጠ ነገር ስለሆነ አብረ ዋጋ ከፍላለ ብለው ከፈለችው። አዎ ብዙ ዋጋ ከፍላለች። በርግጥ በእኔ ምክንያት ሁሉ እስር ቤት ገብታ ከነ ልጇ ታስራ ነበር። እኔ በሰራሁት ወንጀል ብዙ መስዋዕትነት ከፍላለች። ለኔ ያው በርግጥ ትክክል ነው እግዚአብሔር ሰው ታስራለች። ብዙ ጊዜ ተርባለች፣ ተጠምታለች። እኔ ባደረኩት ነገር ማለት ነው ብዙ በርግጥ ይቅርታ መጠየቅ የነበረብኝ ትክክል ነው። ከዚህም በኋላ እንደዚህ እንዳታደርግ ጸልላለሁ። አሁን እሺ እስቲ ተመረቀ። ሳከን ልጅው ሲተንከራተት አንተ ግን ያንተ ተንከራተች ውስጥ አንነበርክ። እሷከን ልጅዋ መከራ ስታገኝ አንተ ግን ዘና ይያልክ ነበር። ፈታ ይያልክ ነበር። ጠፋ ሸሽተ? አዎ። አመለጥክ? አዎ ሸሽች ነበር። አዎ። እሷ ግን መከራ አገኘች። አንተ በመተሳለፍ ህይወት የሷ ህይወት ነው የተጓዳው። እስኪ ነ ነ ተጨው ወደዚህ። እሷ ይቅርታ ሄደ። ይቅርታ ታደርጋለች ዛሬ። ያዘነች ነገር ሁሉ ተናገር። እሺ ተናገር። አንተ ያረከው ነገር ሁሉ ይቅር በር ያለው። እሺ ውዴ። በጣም ይቅር ብያለሁ። በእግዚአብሔር ቤት ፊት ይቅር ብያለሁ። እሺ እጁን ተከፈልክ ወለቶች እኔ ምሎከ ነገር ትላለ። እሺ አንተም ደሞ ታቀለ እግዚአብሔር ካላገኘኝ ምንም ነገር አላደርግም ምንም ነገር አልሆንም ብለህ ነው ቁጭ ብላለና አሁን እንደዛ ብያለሁ። እንደው ነብዩ መጥቶ ካላስነሳ ወይ ደሞ ካላገለገለኝ ወይ ደሞ ነብዩ ዛሬ እንድታገኘኝ በቃ ይሁን በቃ ዛሬ የኔ ቀን እንደው እንዲሆንልኝ በውስጤም ያሰብኩ ነበር። በዛ ስታልፈ ራሱ ልታነሳይ ነው ማለት በቃ ምናም ይያሰብኩ ነበር። አጋጣሚ ደሞ እግዚአብሔር ያው በሱ አቆሞ እኔን አገኘኝ ማለት ነው። እንድታገኘኝ ነበር ራሱ ስመጣ ብዙ ያሰብኩት የመጣሁት። ዛሬ እኔ ላንተ ባይጸለም አንተ ቸርች ማትልም ታቃለህ። ከዚህ በኋላ እሱም ጋር ጀጅ አልጸለልኝም መሰብሰበ ነበር ያንተ ስራው ለስራ ነበርና ዛሬ ግን ያንተ ቀን ነውና ዛሬ እግዚአብሔር አስበዋል። ዛሬ ቤታችሁ ፈውሷል። ከዚህም በኋላ ተዳራችሁ መካከለ ገባ አውሬ ወጋው። አሜን አሜን አሜን። ይወጋ በጌታ እኔም ብለከነ ታላ እግዚአብሔር ሆይ በል። እግዚአብሔር ሆይ ኃጢአቴ ሁሉ ኃጢአቴን ሁሉ በደሌ ሁሉ በደሌን ሁሉ ይቅር በል ይቅር በለኝ። እግዚአብሔር ሆይ እግዚአብሔር ሆይ ዛሬ ወደ አንተ ተመለሻለሁ።
ዛሬ ወደ አንተ ተመልሻለሁ። አንተ አገለግላለሁ። አገለግላለሁ። ወደዛ ጨለማ ዓለም ወደዛ ክፉ ዓለም አልገባም። ላንተ ባሪያ ሆኛለሁ። ያንተ ባሪያ ሆኛለሁ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ አምነዋለሁ። አሜን አሜን። ከቤታችሁ ውስጥ የሰራዊት ጌታ እግዚአብሔር ቆረጣው። አሜን አሜን። ይኩን እንደዚህ አናት ህይወት ከላይፋችሁ ውስጥ ከትዳራችሁ ውስጥ ከባላችሁ ውስጥ ከሚስታችሁ ውስጥ እንደ እግዚአብሔር ነብይ ጸልያለሁ። እየለቀሳችሁ ያላችሁ ሰዎች፣ መላ ዓለም ያላችሁ፣ እዚህም ያላችሁ፣ ቤት የተበላሸ ህይወት የተበላሸ ትዳር የተበላሸ ምትሩ ሰዎች ዛሬ ፈውሻለሁ። አሜን። በኢየሱስ ደም ፈወስኩት። አሜን። የተበላሸ ነገር ሁሉ በጌታ በኢየሱስ ስም አስተካከልኩት። አሜን። እስኪ እግዚአብሔርም አስተካከለ በሉት። እግዚአብሔርም አስተካከለ። ቤቴም ፈወሰ በሉት። ቤቴን ፈወሰ። ህይወቴን ባረከ በሉት። ህይወቴን ባረከ። መርገምም ሰበረው። መርገምም ሰበረው። እስራትም በጠሰው። እስራትም በጠሰው። በጠሰው። እታችን የት ሀገር ነው ማይድ የምትፈልገው? ለዛ አረብ ሀገር ለሄድ ነበር ያወጣችሁ መጀመሪያ? ኦኬ። አረብ ሀገር ማይድ የምትፈልገሽ? እዚህ ስለማረኝ ነገሮች ስለማረኝ ወደዛ ሄደ ለመስራት የምትፈልገው? አረብ ሀገር ስትሄድ ፈልገሽ ነው ሳትፈልግ ነው? አልፈልኩም። በዚህ ህይወት ከመኖር ስላልፈለግ ነው የምትሄደው? አዎ። አንቺ እኮ መጠፋት ብቻ ነው ቀረው። አሁን መጠፋት ፈልገሽ አይደል? መጠፋት ፈልጌያለሁ። ልክ ነው። ፓስፖርት ስታወጣ እንደዚህ ብለን አወጣሽውና ከሱ ስታወራ ሄጄ ሰራለሁ ብር ሆኜ ልካለሁ። ከዛ አንድ 3 አመት በኋላ ከሰራ በኋላ እመጣለሁ እዚህ ውስጥ የራሳችን ቢዝነስ እንከፍታለን ብለን ነበር። ለሱ ስታማከር 3 አመት ሰራለሁ ከ3 አመት በኋላ እመጣለሁ እዚህ ቢዝነስ እንከፍታለን። እንደዚህ ብለን አወራችሁ? አረብ ሀገር ሄጄ 3 አመት ቆይቼ እስከዛ ብር ልካለሁ በየወሩ መቀበለው ብር። አንተ ቢዝነስ ስራ ተሰራለህ። ከዛ ደግሞ 3 አመት ከቆየ በኋላ እኔ ተመለሼ እመጣለሁ እዚህ ውስጥ ደግሞ ቢዝነስ እንከፍታለን። አንቺ ግን የምትሄዶ ለመምጣት አይደለም። አልመጣም ብዬ ነው ለሱ አልነገርኩም። አሁን አረብ ሀገር ነጋገራችሁ ተወርታችሁ አውታችሁ ነው ፓስፖርት አውጣሽ? አዎ። ፓስፖርት ስታወጪ ደግሞ እኔ ለሱ ያወራሽ ነገር ይሄ ነው። ለሱ ነገር ያወራሽ ነገር ሁሉ ልታደርግ አይደለም አንቺ ተቀራኒ ነው የምታደርጋ። እሱ ሄደ ብሩ ትልካለሽ ትራዚ ይሰራል። 3 አመት በኋላ 3 አመት ነው የምትቆየው በለሻል። 3 አመት በኋላ መጣለው መጥቼ ደሞ እዚህ ስራን ስራል ያልከ ነገር ሁሉ ጀነራል ውሸት ነው። አንቺ ከሱ መጥፋ ስለምትፈልግ ነው። ከዛን ደሞ ደብቀ ደሞ ከሱ እዚህ አገር ሆነ ካሁንኩ እሱ ስለማላስ ኖርኝ ስለሚገለኝ ጣፍቼ ከዚህ አገር በዛ በሱ አገር ለሰርቼ ለውጣለሁ ከነና እሱ በዛን በኋላ እንቋረጣለ ብለሽ ነው። አሁን ልክ ነው እግዚአብሔርሱ ያ ጻን ልጅ ጌታ ሰሰጠ ነው እንጂ አንቺ እሱ ጋር ቆሽኝ ያዝ ነገር ስላለ እኔ ነብይ ነኝ። እና አንቺን ታውቃለ? አንተውቅ ካፍ ቁጭ ብላ ወርስ ተቀለሽ? አይ እኔ ከደውል ጸልይ ብለ ተቀለሽ? ዛሬ ነው ተገናኘው። እኔ ግን አንቺ አውቃለሁ። ከጁ ከፈርጉናን ዘ ቀንበር ተሰበረ ብሎት። አሜን። ሁለተኛ ትክክለኛ በእግዚአብሔር ታወራለሽ። አዎ። ህይወት ለማሸነፍ ብለሽ እሱም ለመረዳት ብለሽ ያሳለፍክ መንገድ ነበር። ህይወት ለማሸነፍ ብለሽ ይማሁን ነገር ውስጥ ገብተ ነበርሽና እሱ ግን አቅም ደበቀሽ ነው አረጋሽው። ምን ፋይናንስ ሁሉ ነገር ስለጠፋ ለዚህ ነገር እንኳን ማይ ቢሆንኝ ርክራይ ማድረግ ይችላል ብለው ደብቀሽ ነው መሰለኝ። እዚህም ሆኜ ከሱ ጋር ህይወቴም ኑሮም ከመበጣበጥ ይልቅ ቢጠፋ ይሻለኛል ብለሽ ነው አሁን የተዘጋጀችው። አዎ እግዚአብሔርሱ። ስለዚህ አንቺ ምን ሱይ የምትጠይቅበት ይቅርታ አለሽ። እሺ ታቀለሽ ገብቶሻል። አዎ። አሁን አረባ ሀገር ትሄዳለሽ ጸልልሻለሁ። እሺ። የምትቆየው 2 አመት ተኩል ነው። ከሱ ጋር ካላገባሽ ከሱ ጋር ትዳር ሆነሽ ካልኖረሽ ከሱ ጋር ኖሮ ካልጀመራችሁ ጀመይ እናንተ ኖሮ ከተገናኛችሁ ጨርሳችሁ ቀጠላችሁ ምንም ቢግ ነገር የላችሁም። እናንተ ተስማማችሁ ተገናኛችሁ ተወያይታችሁ ከዛም በኋላ ልጅ መጣ ልጅ ተወለደ ኑሮ ቀጠላችሁ አይደል? ይሄ ነው እናንተ የሚያረጋችሁ ነገር ያለ ተገናኛችሁ ግንኙነት ያደረጋችሁ ልጅ ወለደ ቤት ተከራያችሁ ኑሮ ጀመራችሁ የተጋባችሁ ነገር ያለ ልጅ የራሱ ከኔ ጋር አይደለም ያለው። አንቺም ደሞ ልጅ ካንቺ ጋር እንደኖረ ኖረ አደረገ ማን እንደ ተቀለሽ ማን ነው እንደኖረ ያደረገ ሰይጣን በእኛ ምክንያት ሁሉ ነገር አበላሽቶ
ልጅ ማናተ ጋር ላክ እኮ አውቀ ነው ላካችሁ ላክሽ እኔም እዚህ ከመጨቀል ልቀላ ቪዲዮ ላላክሽ ለምን ልጅሽ ያለ ግዜ አንቺ ቤት ውስጥ ነው ሰብስብሽ የምትውለው የትም አትንቀሳቀስ ተሸከሚ ነው የምትውለው ልጅ ከልጅ ስትሸኝ በኋላ ነፃነት አገኘሽ ነፃነት ተጋገንሽ በኋላ የጠፋ ነገር ግን ብዙ ነው ልጅሽ ጋር ግን የምትኖር ልጅሽ ጋር ደምሃችሁ ተከነጂ ከልጅ ጋር ደግሞ የምትኖር መልካም ነበራችሁ አሁን ታቃለሽ ሁለታችሁ ጥፋተኞች ናችሁ ሁለታችሁ እግዚአብሔር በደላችኋል እሱም አንቺ የማይሆን ነገር ሄዷል አንቺ የማይሆን እንደት መንገድ ሄደሻል ለኔ ተምርክ ከሆነ ይቅርታ ይቅርታ ተናገሪ ያረክ ነገር ያጠፋው ጥፋት ሁሉ ይነገር ይቅርታ አርክልኝ እንዴ በእግዚአብሔር ስለት ነው የምጠይቀው ዛሬ ለዚህ ቤት መዳን ሆኗል አሁን ለጸልላችሁ ተመረከቁ አሁን ሄደሽ ነግረዋል አው ታቀለን ተመጀመራ ሄዶ እንደማትመጣ እኔ እንደማትሄድ ነው በቃ ቢቴርም ይሆነ የሚሳካላት አይመስለኝም ነበር ለዛ ምክንያት ያው አንዳንድ አቲጂ ምናምን የሚልበት ጉዳይ ማለት ግን ሄዶ እንደማትመጣ ታቀለ በቃ ይሆነ ቢቴር ደስ ይለኛል ያው ከኑሮ አንፃር ግን ሄዳም ይሆነ ነገር የሚሳካላት ምናምን አይመስለኝም ሄዶ የሚሳካላት አይመስለኝም አዎ ላንተ ግን እሷ ሄጄ ተወሰ መሰረቻ ብሩ እስከዛ ሊካለው አንተ ምን ስትተራሰራለ ከዛም በተመረሽ በጣሉ ነው ያለችው አዎ እንደዛ ነው ግን አሁን እሷ ምንድነው ታቀለ ሄጄ ከሱ ጋር መለያያ ምክንያት ነው እኮ እሷ አየው ኢየሱስ ምስጥራትን ይገልጣል አሜን አሜን እኔ ወዳጃለሁ እግዚአብሔር ቤት ደሞ ታቀለሽ ታገለግላለሽ እሺ አሜን እንደዚህ አንቺ የቀጠቀጠ አውራ የተቀጠቀጣለሽ አሜን እንላለው የእግዚአብሔር መንፈስ በኢየሱስም ስልጣን ከዚህ ህይወት ነጻውጣ አሜን በኢየሱስም ስልጣን ለጎደኞችን በረከት ይሁን አሜን ለእዝቦችን በረከት ይሁን አሜን ጌታ በረከት አደረገው አሜን ለበረከት ምክንያት አደረገው አሜን ኢን ጂሰስ ማይት ኔም አሜን ተፈጸመ ተባረኩ ስሜ መሳፍንት ባላለሁ የመጣው ከጉድሾላ ነው ከዛ እግዚአብሔር ያደረገ ነገር ብዙ ነገር ነው ያው ያሰብነው ነገር ሁሉ ብሏል በሶፊቲን በእግዚአብሔር ፍት አው ብሏል እግዚአብሔር አው አስብር ነው የመጣው እሱ ካገኘ የእግዚአብሔር ሰው ካገኘ እኛም እንትን ይላል ብለን ነው የመጣነው እግዚአብሔር ባረክ አገኘን እንደያልከው ዛሬ ደግሞ ትዳርሽ ፈውሰዋል አሜን እስኪ ዛሬ ፈውሳል ብሉት አሜን ፈውሳል እግዚአብሔር ከዚህ መርገም ነጻ ያወጣል ብሉት አሜን ኤልሲሚ አሁን እሱ ኦሬዲ ኤቭሪዌይ ሰውነት ሙሉ ሰይጣን በርዘዋል እንዳለ አንቺ የምታስብና እሱ የሚያስበው ነገር አይገናኝም አንቺ አሁን ደግሞ መሮሻል አሁን ልክ አሁን ለእግዚአብሔር አድራ ሰጥተሻል በሚያሳልፍበት ጉዳና መካከለ እሱ እንደዚህ ያደረገው ወጋንንት ነው ወዶም አይደለም በእግዚአብሔር መኖር እየፈለገ መኖር ነው ያልቻለው እግዚአብሔርም እየወደደ ከዚህ ሱስና ሱስ ነገር መላየት ነው ያቀጣው ዛሬ ግን ይሄ ገመድ በጥሰዋል አሜን እኔ የመጣው 3 ቀን ነው እስከዚህ የመጣው ያው በቲቪ ናይት ነው እስከዚህ 3ኛ ጊዜ እግዚአብሔር አገኘ አንተ በመተሳለፍ ህይወት የሷ ህይወት ነው የተጓዳው እስኪ ነይ እታች ወደዚህ እሱ ይቅርታ ሄዶ ይቅርታ ይቅርታ ታደርጋለች ዛሬ ያዘነች ነገር ሁሉ ተናገረ እሺ ተናገረ አንተ ያረከው ነገር ሁሉ ይቅር በያለው እሺ ውዴ በጣም ነው ይቅር በያለው በእግዚአብሔር ቤት ፊት ይቅር ብያለሁሽ ሰሚን አንሽ ይባላል የመጣሁት ከዚሁ ከአዲስ አበባ ነው እና በጣም ለመምጣት ፈልግ ነበር እዚህ ቸርች በቲቪ እያየሁ ምናምን በጣም እንግዲህ የሚሰሩ ታምራት ነገሮች ትንቢቶቹ በጣም ደስ ይሉኝ ነበር እና ለመምጣት አንድ ቀን አስቤ ነበር እሷን እጃት መጣውና መጥቼ እዛ ቀን በር እሷን አደረስኳት እኔ ተመለስኩ ያው ያንን አስብ ነበር ስመጣም እንዴት ነው እጄ እዛ ቦታ ደርሼ እንዴት ነው ሳልገባ የተመለስኩበት ምክንያት እያልኩኝ ራሴን እየጠየቅኩኝ ነበር በርግጥ ያው ስመጣም አሁንም ስመጣ ደስ ብሎኛል
ስመጣም እንግዲህ ዛሬ የኔ ቀን ነው እያልኩ ነው የመጣሁት። እና እግዚአብሔር በቃ እንደሚያገኘኝ እያሰብኩ ነበር የመጣሁት። እንግዲህ በእሷ ሆኖ በእኔ ሳይሆን በእሷ ሆኖ ነው ያገኘኝ። የእሷ ጸሎት ነው እና በጣም ደስ ብሎኛል። ተነስ፣ ከማን ጋር መጣሽ? የት ሆናለ ባልሽ? እስኪ ባሉ ና ወደዚህ ይልፍ ወደዛ ወዳለሁ እዛውን ና ወደ እሷ ጋር ሂድ። እስኪ እጃችሁ ከፍ አድርጉና ዛሬ የሞት ነገር ተነሳ ብሎት፣ ዛሬ የሞት ነገር ተነሳ። ላንቺ ነፃ ቪዛ። አሜን። ሰላም ነው? ሰላም ነው። ልጸልልኝ? አዎ። ፍቃደኛ ነህ? በጣም። ኦኬ፣ እታ እንደዚህ እላችኋል። መካከላችሁ ላይ የነበረ ፍቅር፣ መካከላችሁ ላይ የነበረ አንድነት አጋንንት ለመበጠበጥ ለአንቺ በር ስከፈት ወይ ደግሞ ለእሱ በር ስከፈት መካከላችሁ ላይ ገብቶ ለመበጠበጥ ታርጌት አድርጎ እየተንቀሳቀሰ ነው እና ይሄ መንፈስ ዛሬ ሽባረኩት። አሜን። በጣም ያው ከጠበቅኩት ራሱ በላይ ነው። በጣም የሆነልኝ ነገር በጣም ደስ ይበለኛል። እግዚአብሔር ይመስገን። አገልጋዩም ደግሞ በጣም እንግዲህ ያደረገልን ነገር በጣም እንግዲህ እግዚአብሔር ይባርከው። ከዚህ በላይም እንግዲህ እድሜ ይስጡ እና ያው ለዚህ አምጥታ ለክፉ ከክፉ መንፈስ እና ከክፉ አካሄድ ከመጥፎ መንገድ ወደዚህ ቸርች የጋበዘችኝ መሳፍንትን በጣም ወዳታለሁ። እግዚአብሔር ያው ከዚህ በኋላ መልካም እንደሚያደርግልን በዚህ ቸርች ስም እግዚአብሔርን ማመስገን እንፈልጋለን። ይቻላል።